ሰላም ቻናል ለቤተሰቦች እንዴት ናችሁ? ሰላማችሁ ዛ በእያላችሁበት እግዚአብሔር ጥበቃ ይለያችሁ። እኔ እግዚአብሔር መስገን ሰላም ነኝ። እናንተ እንደና ሆኑልኝ? አሁን ደግሞ በሌላ ቪዲዮ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ ሼር ማረጋችሁን አትርሱ። አዲስ ለሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ሁኑ። አዲስ የምለቀውን ቶሎ የምለቀውን ቪዲዮዎች እንዲደርሳችሁ ደግሞ የደወል ምልክት ተጫኗት። አሁን ወደሚቀጥለው እንሄዳለን፣ ወደ አሰራሩ እንሄዳለን። የምናዘጋጀው የሮዝሞሪ ውሃ ነው። ስለዚህ እርጥቡን ካገኘን እርጥቡን፣ ካላገኘን ደግሞ ደረቁም ይሆናል። ስለዚህ እርጥቡን ያዘጋጀሁት እንደዚህ አድርገን በደንብ አድርገን እናጥበዋለን። ጸጉራችንን እንዳያሳክከን በደንብ አድርገን እናጸደዋለን። አቧራ ይኖረዋል። እዚህ እንደዚህ አድርገን በደንብ ካጠብን በኋላ ድስት ላይ አድርገን እንጥደዋለን። እንደሚመቸ ስብርብር አድርገን ድስቱ እንዲይዝልን ውሃ አድርገን እንጥደዋለን ለ15 ለ20 ደቂቃ። ስለዚህ እንደዚህ ከድኜ ይህ እንደምታዩት ደርሰዋል። ስለዚህ ለ20 ለ15 ደቂቃ በቂ ነው። እና በሁለት መንገድ ነው የሚዘጋጀው። እንደዚህ አድርገን ማዘጋጀት እንችላለን። እና መብቃቱ የምናየው ከለሩ ይቀይራል፣ ግሪን ይሆናል። አንዳንድ ጊዜ ብራውን ነው የሚሆነው ሲቀዘቅዝ፣ እዚህ ጋር ግሪን ነው የሚመስለው። ስለዚህ አሁን ጋዜን አጠፋና እቃ ላይ እንገለብጠዋለን ትንሽ እንዲቀዘቅዝልን። እሱም እንዲመቸን ቀዝቀዝ እንዲል ከላይ እየገለበጥኩት ነው። ለብ ሲል ለዋርም ሲሆን ይበቃዋል፣ በጣም መቀዝቀዝ የለበትም። እንደዚህ አድርገን ለጸጉራችን እናዘጋጀዋለን። ይህ ተዘጋጅተዋል። ጸጉራችን ንጹህ ሆኖ ነው የምንቀባው። ታጥቤዋለሁ። ስለዚህ መቀባት እንጀምራለን። እንደሚመቸን አድርገን ነው የምንቀባው። ከፈለገን ሰፋ ያለ ሳህን ላይ አድርገን ሁሉም ጸጉራችን አድርገን ማድረግ እንችላለን። ካልሆነ ደግሞ በእንደዚህ ንጹህ እቃ አዘጋጅተን እየነፋን ጸጉራችን እንቀባለን። እና በሁለት መንገድ ነው ማዘጋጀት የምንችለው፣ አንዱ በዚህ ነው፣ አንደኛው ደግሞ ደረቁን ውሃ ላይ ዘፍዝፈ ነው ለ24 ሰዓት አቆይተ ነው መቀባት እንችላለን። እና ሮዝመሪ ውሃ በጣም ለጸጉራችን በጣም አስፈላጊ ነገር ነው። ለፈጣን ለጸጉራችን በፍጥነት ጸጉራችን እንዲያድግ፣ ለሚበጣጠስብን ሽበት ላስቸግረን ደጋግመን ስንቀባው ለጸጉራችን በጣም ጥሩ ጥቅም አለው። እንደገና ደግሞ እየተሰባበረ እየረገፈ ላስቸገረን ጸጉር ደግሞ ውሃው እንደዚህ አዘጋጅተን ማታ ማታ መቀባት ወይ ቀን መቀባት እንችላለን። ከዛ በሳምንት አንዴ ጸጉራችን መታጠብ ነው። እና ለመነቃቀል ለመርገፍ አስቸገረን በጣም ፍቱን መድኃኒት ነው የሮዝመሪ ውሃ። እና እንደዚህ አዘጋጅተን ቀላል ነው አዘገጃጀቱ። ገበያ ላይ ይሸጣል። በዚህ ገበያ ላይ ከምንገዛ ለቤታችን አዘጋጅተን መቀባት እና ለውጡን ታዩበታላችሁ። ቶሎ ነው ለውጡን የምታዩት፣ በአንድ ወር ውስጥ ለውጡን ታዩበታላችሁ። እናንተ ደጋግማችሁ መቀባት ነው። እና ለእኔ የጠቀመኝን የተስማማኝን ነው ለጸጉሬ የምጠቀመውን ለእናንተ ማሳያችሁ። እንደገና ደግሞ እየተቀባሁኝ ነው ማሳያችሁ። እና ለልጅም በጣም ጥሩ ነው የሆነላት። እዚህ እናንተ እንደዚህ አድርጋችሁ በደንብ አድርጋችሁ መቀባት።
እንደዚህ አርጌ ሁሉንም ጸውሬን ተቀባዋለሁ። ከታች ደግሞ ልጄ ማበጠሪያ ይዛ እኔን ለማበጠር እየታገለች በዛ ጋር እንደዚህ ያረግ ሁሉንም ነው የምንቀባው። እና ለሚያሳክተን ለፎሮፎሩም ፍቱን መድኃኒት ነው። ጸጉራችን ከመርገፍ ይከላከልልናል እና ብዙ ጥቅም ነው ያለው። ቅባቱም እንደዛ፣ ውሃውም እንደዛ። ይሄ ያዘጋጀሁት ቅባቱን ሳይሆን ውሃውን ነው። ስለዚህ እንደዚህ አድርጌ ብንም ባርገን ሁሉንም ነው ቆዳችንም ጫፉንም ሁሉንም ነው የምንቀባው። እና ላስቲኩም ልብሳችን ከሚበሰብስ ይከላከልልናል። ያች ሁሉንም ነው የምንቀባው። እና ሁሉን ተቀብቼዋለሁ። ማሳጅ እናደርገዋለን። እና ጸጉሬ በጣም ብዙ ለውጥ ነው ያለው። እናንተም ለውጥ ይኖረዋል። ጠንክራችሁ ተንከባከቡት። እንደዚህ አድርጌ በደንብ ነው የተቀባሁት። ሁሉም ነው የተዋሃደው። አጋች ተቀቡት። በጣም ነው ጸጉራችሁ ለውጥ የምታዩበት። ለብዛት ይሆናል፣ ጸጉራችሁ ይፋፋል። ስለዚህ ከፋፋ ደግሞ ጸጉራችን ብዙ ይሆናል። ተንከባከቡት። ከዛ እንደዚህ አድርጌ ከተቀባሁት በኋላ ቅባት አረግና እንደሚመቸኝ ሁ እንደምታዩት ቅባት አረግበታለሁ። ምክንያቱም ጸጉሬን ታጥቤ ነው የተቀባሁት የሮዝሞሪ ውሃ። ስለዚህ ቅባት አድርጌ እንደሚመቸኝ ቁጥጥር ሰረዋለሁ። ዩቲዩ ለስለስ ብሏል እና በጣም ሞክሩት። ከወደዳችሁት ላይክ ሼር ማድረጋችሁን አትርሱ። አዲስ ለሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮ የምለቀው እንዲደርሳችሁ ኖቲፊኬሽን እንዲደርሳችሁ የደውላ ምልክት ተጭሏት። ይህ እንደምታዩት ለስልሰዋል። ቅባት ቀብቼዋለሁ። ስለዚህ ሹሩባ ሰራዋለሁ። እና ይህን ማታ ማታ አዘጋጅታችሁ ወይ ቀን ላይ ወይ ማታ ላይ ብትቀቡት ራሱ ምንም ችግር የለውም። ሽታውም ደስ የሚል ነው። ለጸጉራችን የሚጎዳ ነገር የለውም። ስለዚህ ሁሉም የተፈጥሮ ነው። ገዝታችሁ ከምትጠቀሙ አዘገጃጀቱ ቀላል ስለሆነ የቤት አዘጋጅታችሁ ተጠቀሙት። ይህ እንደዚህ አድርጌ እንደሚመቻችሁ አድርጋችሁ መስራት ትችላላችሁ። እኔ ቁጥርጥር ነው የሰራሁት፣ ወፈር ወፈር ያለ እና ለግንባራችን ጸጉራችን የሸሸም እንዲበቅልልን ያደርግልናል። ለሱም በጣም ጥሩ ፉትን መድኃኒት ነው። እንደምታዩት እንደዚያ አድርጌ ሁሉንም ሰዎች ጨርሰዋለሁ። ጨርሸዋለሁ። ላስቲኩ ደግሞ ልብሴ ከሚበሰብስ ላስቲኩ ገላግሎኛል። እንደዛ አድርጌ ሰርቸዋለሁ።
እንዴት እንደሚያምር። የሚቀጥለው ደግሞ እዚህ ጋር ደግሞ ልጄ ናት ያስቸገረችኝ፣ እሷን ደግሞ አሁን ቀባታለሁ። እሷን በጣም ብዙ ለውጥ ነው ያለበት፣ እናንተም ሞክሩት። የግንባር እዚህ ጋር ግንባር ለሸሸ ራሱ በጣም ነው የሚሆነው። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሆኖልኝ